ምናልባት በዛን ዘመን ሊያስኬድ ይችል ነበር። የሆሞጂኔስ አድርገ ተመሳሳይ ካልቸር አለ፣ ተመሳሳይ ላንጉጅ አለው፣ ማህበረሰብ አድርገ አንድነት መፍጠር ሊያስኬድ ይችል ይሆን ነበር በዛን ዘመን። በዚህ ዘመን ግን ትንሽ ከባድ ነው። አንድነት በሚለው ውስጥም መሰሪ አመለካከት ያለው ሰው አለ። የኢትኒክ ኢሹ የሚያነሳም መሰሪ ሰው አለ። ማለት ይሄኛው ጻድቅ ያኛው ክፉ። ይሄን ፌዴራሊዝም አስጠብቆ መሄድ ይሄ ቀጥታ ወደ ገደል ነው የሚወስደን። አንድነት የሚለውን ኃይል አግልሎ እንደ ቆሻሻ ወደ ጥጌ ማስያዝ እና ይሄ ብሔርተኝነቱን ግን የሚያቀነቅኑትን ፓርቲዎች፣ ሌሎች ኃይሎች የመንከባከብ ኢትዮጵያ ራሷን የጠበቀችው ከውጭ ወራሪ ኃይሎች ነው እንጂ ውስጥ ያሉ ቡድኖች ደግሞ ከሆነ ግሩፕ ጭቆና ወይም ደግሞ ከሆነ ግሩፕ የበላይነት ግን አላመለጡም። ኢትዮጵያ ስቴት ምስረቷን አልጨረሰችም ገና። እኔ ዩኒየኒስት ነኝ ብዬ አላስብም። ትንሽ ከዩኒየኒስቶችም አመራለሁ። ምንድን ነው ዋናው ነገር ፖለቲካ ውስጥ የፖለቲካል ኢሊቱ ቀናነት፣ ቅድም ቤት ክሊን ሃንድድ መሆኑ። ፊት ለፊታችን ሁለት እጅግ መራራ ፒሎች አሉ። ሌላ ከባድ የዳግማዊ ምኒልክ ፕሮጀክት ያስፈልገናል። ይሄ አንድነትና ሌላው አንድነትን እንደማይፈልግ ተደርጎ ፕሬዘንት የሚደረገው ራሱን የቻለ ችግር ነው። እዚህ የነበሩ የእኛ ስቴቶች ሸዋን፣ የከፋን፣ ጊቤ አኔክስ ያደርጋሉ። አካባቢዎቹ ላይ ያሉትን ትናንሽ ቡድኖች ይውጧቸዋል። ሁለቱ ብሔርን መሰረት ያደረጉት የፖለቲካ ኃይሎችና ወይም አስተሳሰቦችና እንዲሁም አንድነትን የሚያቀነቅሉት የፖለቲካ አስተሳሰቦች አንድ ላይ መስራት የሚችሉበት ሁኔታ ወይም የጋራ ሊያደርጋቸው የሚችል ነገር ምን አለ? አንድ እንደውም ችግር ቢኖቴ ላይ ከጻፍኩት ነገር አንዱ ዲስቶርሽን ነው። ዲስቶርሽን ስቶሪዎቹን ጄኒውንሊ ቁጭ ብለንም እንዳናወራ ሁለቱም ሳይዶች እየተቀራረቡ የሆነ ወደ ሴንተሲስ መጥተው ከሁለቱም ዲፍረንስን ማኮሞዴት የሚያደርግ አት ሴም ታይምም ደግሞ ዩኒቲንም እንትን የሚያደርግ ነገር ዲቫይድ ማድረግ ሊሆን ይችላል። ምናልባት የትም ዓለም ላይ አልተሞከረ ሊሆን ይችላል። ቱ ሰም ኤክስቴንት የተሞከረበት ሁኔታ አለ። ቱ ካናዳ ቅድም እንዳለው የኩዌቤኮች ጉዳይ ትሪቲ የተደረገበት ያለው ወይ ምክንያቱም እገነጠላል እና ወደዛ እንኳን ለመምጣት ቁጭ ብለ ማውራት አለ። ቁጭ ብለ እንዳታወራ ከሚያደርገው ነገር ምንድን ነው? አተያዩ ሰምታይምስ ጄኒዩን የሆነ ዲፍረንስ ይኖራል። አንድን ነገር ኢንተርፕሬት የምታደርግበት መንገድ አንዳንዴ ደግሞ ሀሳቡን ለማጣጣል ብቻ ሚስ ሪፕሬዘንቴሽን እና ምንድን ነው ሁለቱ ዌዎች ነበሩ በኦሮሞ ፖለቲካል ስትረግል ውስጥ ይሄ ሴሴሽኒስት የምትለው እና በኢትዮጵያ ኮንቴክስት ውስጥ ኢትዮጵያን ዲሞክራታይዝ በማድረግ የኦሮሞ ጥያቄ ሊመለስ ይችላል የሚለው ሁለቱ ግሩፕ እና እስከ ሪሰንትሊ ድረስ በሚታይ ደረጃ ያኛው በጣም ፖፑላር ነበረ። አሁን ግን የምታየው ሂደት የነ ኢትዮጵያን ዲሞክራታይዝ በማድረግ ኢትዮጵያን የተሻለች በማድረግ ለኦሮሞ ብቻ ሳይሆን ለማንኛውም ኢትዮጵያዊ ለሌላውም ኤትኒክ ግሩፕ ምቹ የሆነች ኢትዮጵያን ክሬት በማድረግ ኢትዮጵያንም ሴቭ ማድረግ ይቻላል፣ የኦሮሞንም ኢንትረስት ሴቭ ማድረግ ሰኪዩር ማድረግ ይቻላል የሚለው ፖለቲካል እንትን ማታገያ ሀሳብ ዊነር ሆኖ እየመጣ ነው። ፊት ለፊት በምናየው ኢቭን እሱ ላይ ለምሳሌ አሁን የብሔር መሰረት ያደረጉ የፖለቲካ ፓርቲዎች ቅድም ያልነው በባህሪው ኤክስክሉድ ያደርጋል ሌላውን ግሩፕ። ማክሲመም ትልቅ የሆኑ ፕሪቪሌጅ ጥቅምና መብት ለግሩፑ ለማስገኘት ስለሚጠር ኢቭን ሌላውንም እየገፋ ለእሱ ቡድን ማምጣት ይፈልጋል ነው አንደኛው የሚከሰሱበት። ሌላው ደግሞ ጸረ ዴሞክራሲያዊ ባህሪ ያላቸው የዚህ የኤትኒክ ፌዴራሊስቶች ለምንድን ነው አማራጭ በማቅረብ ረገድ በጣም ብዙ አማራጭ አያቀርቡም። ምክንያቱም ያው ብሔርን ብቻ መሰረት ስላደረጉ ለአማራጭ ክፍት አይደሉም። በቃ ብሔሩ ስለሆነ ብቻ ነው እንጂ የሚከተለው ሌላ አማራጭ አይደለም የሚሉም ነገር አብሮ ይነሳባቸዋል። እስቲ እሱን አብራራ። እንደው አካቶ ኢትዮጵያዊነትን ለመመስረት ዴሞክራሲያዊ ሊሆነች ኢትዮጵያ ለመመስረት ያስኬዳል። እመጣልሃለሁ ወደዛ። እና ምንድ ነው ይሄኛው ሀሳብ ዊን እያደረገ መጥቷል። ኢትዮጵያን ዴሞክራታይዝ በማድረግ የኦሮሞንም ኢንትረስት እዛው ሰኪር ማድረግ ትችላለን። ምክንያቱም ፕራውድ የሆነ ኦሮሞ ሆነ ዩ ካን ቢ ፕራውድ ኦሮሞ ኢትዮጵያን መሆን ትችላለህ፣ ከሌሎቹ ጋር ያለን ኢንተራክሽን ጥሩ በማድረግ ዊች ሚንስ ጸረ ዲሞክራሲያዊ ነው ማለት እንትኗን ጋር ከነ አብይ ጋር ላገናኝልና ዲስ ታይም አብይ ብሔርተኛ አይደለም ማለት ይከብደኛል ፐርሰናሊ። አት ዘ ሴም ታይም ብሔርተኛ ነው፣ አት ዘ ሴም ታይም ኢትዮጵያዊ ነው። ኢቭን ፓን አፍሪካን ነው አብይ ኦሮሞ መሆኑ ፓን አፍሪካን ከመሆኑ ጋር የሚጋጭበት አይመስለኝም።
አብይ ኢትዮጵያዊ መሆኑ ፓን አፍሪካን ከመሆኑ ጋር የሚጋጭበት አይመስለኝም። ሶ ምንድነው ይሄ ፋክት ዲስቶርት ተደርጎ ሲቀርባ ያለው አሁን ኦሬዲ ሉዝ ያረገ የመጣው ነው። ኢቭን ራሱ አሁን ሰሞኑ ዳውድ ኢብሳን አይታችሁት ከሆነ የሚሰጠው ኢንተርቪው ላይ ኦነግ የታገለው ኦሮሞን ለመገንጠል አይደለም። What does it mean? Of course ፕሮግራማቸው ላይ እንደሚባለው ፕላን ቢ ነው መጀመሪያ የኦሮሞን ኢንትረስት ኢትዮጵያ ኮንቴክስት። ይሄ ምንድነው የሚያሳይ ራዲካል ፕሮግራም አለው የሚባለው እንኳን እንትን ኢትዮጵያን ዲሞክራታይዝ በማድረግ ውስጥ ነው ማምነው የሚቻል ከሆነ ማለት ሊትራሊ ይሄ ናሽናሊዝም ኢትዮጵያን ቢልድ ማድረግ የራሱንም አይደንቲቲ ሜንቴን አድርጎ ሴኩር አድርጎ ኢትዮጵያን ዲሞክራታይዝ ወደ ማድረግ። ስለዚህ ይሄንን ግሩፕ ጎሰኛ ጎጠኛ ምናን እያልከው ገፍተው ምክንያቱም ሲነሳ ጄኒውን ኮዝ አለ ብሎ ነው የሚነሳው። ናሽናሊዝም በባህሪው ሀመር ስታደርገው የሚጠነክር ነገር ነው እንጂ ሀመር ስታደርገው እንትን የሚሰበር አይደለም። ምክንያቱም እንዳልከው ነው አንድ ሴንሲቲቭ የሆነ ነገር ነው ይዞ የሚነሳው። ያን ሴንሲቲቭ የሆነ ነገር ስትመታው የምትመታው ሀሳቡን አይመስልም፣ የምትመታው እሱን ነው ይመስልም። አማራጭ አይከለክልም ግን አሁን ብሔርን መሰረት አድርጎ አሁን እንግዲህ ወደዛ ስንመጣ አማራጮች አያሳጣሙ ይላል። አሁን ወደዛ ስንመጣ ምንድነው እኔ አገር መስረታ አላለቀም ከሚለው ጋር ነው ማያያዝ ልስቲ ቴሲስ ነበረ። ሴንቴሲሱ አንቲቴሲሱ ላይ ነን። አንቲቴሲሱን እንዴት ነው የምንረዳው? አንቲቴሲሱ እኮ አገር ማፍረስ አይደለም። አንቲቴሲሱን አገር ማፍረስ አድርገን ማለት እዚህ ጋር ፖለቲካል ሃይጃክ ተደርጓል ለማይኖሪቲ ሰልፍ ኢንትረስት ወይም ደግሞ ለማይኖሪቲ ኢሊት ሰልፍ ኢንትረስት ውሏል። እውነት ነው አንቲቴሲሱ። ምክንያቱም የኢትኒክ እንትኑን የራሱን አይደንቲቲ ሪጌን ለማድረግ የራሱን አይደንቲቲ እዚህ ሀገር ውስጥ ሪፍሌክትድ ይሁን ብሎ የሚንቀሳቀሰው እንቅስቃሴ ውስጥ ትንሽ የምትላቸው ትንሽ ቁጥር ያላቸው ማለት ኢሊቶች የራሳቸውን ጥቅም ሰኪውር ለማድረግ ክሊርሊ እኮ በሚዲያ አሁን አንድ መድረክ ላይ ያየነው ሀሳብ እሳትና ጭድ ነው የሚል እኮ ኢሊት የነበረበት ሀገር ነው። ዋት ዳዝ ኢት ሚን? የኦሮሞ ደምደሜ ነው የአማራ ደምደሜ ነው ሲል ይሄ ነው ታዲያ ኤትኒክ ፌዴራሊዝም? ሁለቱን ህዝብ በራሱ ነው እንዳያጋጨው ነው አይደለም? እዛ ውስጥ ፐርሰናል ኢንተረስታቸውን ሰኪዩር ለማድረግ ይዘውት የሚገቡትን ነገር ከሀሳቡ መለየት አለብን። ሀሳቡ አይደንቲቲውን ሜንቴን አድርጎ ኢትዮጵያ መገንባ እና ዲስቶርት ተደርጎ አይደንቲቲን መሰረት አድርጌ ልንቀሳቀስ ማለት ሀገር የማፍረስ አጀንዳ ተደርጎ ሊወሰድ አይገባም። አንቲቴሲሱ በአግባቡ ሃይጃክ ተደርጎ ለፐርሰናል ኢንተረስት እንዲውል አይደንቲቲን ለማስከበርና ለማስጠበቅ ሀገር ግንባታ ውስጥ አይደንቲቲ ኮንትሪቢዩት እንዲያደርግ ማድረግ ነው አላማ ወይስ እዛ ውስጥ አይደንቲቲውን ለማስከበርና በራሱ ፕራውድ የሆነ ሰው ለመሆን በሚጥረው ሂደት ውስጥ አንተ ነው ሌሎችን ኤክስክሉድ አድርግ ብለህ ራስህ ሽብልቅ የከተትክበት ሁለቱን እያጋጨ አንተ ተጠቃሚ ለመሆን የምትሄድበትን የማንን ሀሳብ ነው እንትን የምናደርገው? ኦፍኮርስ ኢትኒክ ቤዝድ የሆነ መደራጀት ለዚህ ያጋልጣል። ሌሎቹን ኤክስክሉድ ለማድረግ ኦልሞ ሰሴፕትብል ነው፣ አቢዩዝ ሊደረግ ይችላል። ይህ አንቲ ዲሞክራቲክ የመሆን ፕሮባብሊቲ አለው፣ ሰፊ እድል አለው፣ አቢዩዝ ሊደረግ ይችላል። ኦፌስ ነገር ግን በሀሳብ ማደራጀትም ጋራንቲ የለው። በሀሳብ መደራጀት በራሱ ዲሞክራቲክ አያደርግህም። ሶሻሊዝም ምን ውዘደው ልም ያለ ዲክታተር ነው። ግን ኢትኒሲቲ የሚባል አይደንቲቲ የሚባል ነገር ኮምፕሊትሊ ሪጀክት ዲስ ኢስ ፓርት ኦፍ ክላስ ኢሹ ነው የሚለው የመደብ ጉዳይ አድርጎት ነው የሚጨርሰው። እና በሀሳብ መደራጀትን በራሱ እንደ ለዲሞክራሲና ለሰብአዊ መብት መከበር ለሀገር እድገት እንደ ፎር ሹር ፎር ግራንትድ ምንድነው እርግጠኛ ሆነ በሀሳብ ስለተደራጀ ብቻ ዲሞክራሲያዊ ትሆናለ፣ በሀሳብ ስለተደራጀ ብቻ እንትን ትሆናለ የሚል ጋራንቲ የለም። ምንድን ነው የሚታይኝ? ስለዚህ አሁን ያለውን ሙቭ አሁን እየሄድንበት ያለውን መንገድ ለሌላ ማለት ይሄ ብሄርተኛ ምናምንኛ እያልክ ከምትገፋው ቀረብ ብለ ምክንያቱም አሁን ኦልሞስት ዊክ የሆነ ስቴት ያለን ይመስለኛል። ትራንዚሽን ላይ ያለ ስቴት ብዙ ነገሮች ላይ ኮንትሮል የሌለው ምክንያቱም የትም ቦታ እንትን የሚሉትን ፊውል የሚደረጉትን ግጭቶች ምናምን ስታይ ለሌላ ነገር ሊዳርገን ይችላል። ሶ ይሄ ጎጠኛ ኤትኒክ ፌዴራሊዝም ካልፈረሰ ምናምን እያልክ ወደ ኋላ እየሄድክ ሌላኛው የደበርንበት አይነት ቪሽስ ሰርክል ውስጥ እንዳልገባ ነው ስጋቴ። ሶ ምንድን ነው ማድረግ ያለብን?
which means ምናልባት ዛሬ ጠቅላይ ሚኒስትሩ ኦሮሞ ስለሆኑ ሌላ የኦሮሞ ዶሚኔሽን ውስጥ ምንገባበት ፖሲቢሊቲ አለ። ይሄንን ነው ማስጋት ያለብን። እሺ እሺ ካሜሩን ላስጨርሰው ያቀደሙና ምክንያቱም ያው ዩኒየኒስቶች ላይ የሚነሳው ነገር መልሶ ላይ ስላላለፈ ማለት ነው። ዩኒየኒስቶች የግድ እነዚህ የተለያዩ ማንነቶችን አለመቀበልና በአንድ ቋንቋ ወይም ደግሞ በአንድ አሳሰብ እንዲዋጡ የመፈለግ ነገር አለ። የኢትዮጵያን ታሪክ ቀደም ያለው የኢትዮጵያ የግንባታ የሀገር ግንባታ ሂደት ውስጥ የቡድኖችን ጭቆና እንደ ተራ ነገር ወይም ደግሞ በታሪክ ውስጥ በቃ እንደሚታለፍ ነገር አድርጎ የማለፍ ነገር አለና ምንም ያለ ነገር ነው በሚል ያልፉታል። እንዲነሳ ማይፈልጉ ማንነቶች የሚነሱ የማንነት ጥያቄዎችን ወይም ደግሞ ማንነት መሰረት ያደረጉ ብሔር መሰረት ያደረጉ አስተሳሰቦችን ጥያቄዎችን ይፈሩታል ሚለው ነው። እንግዲህ አንድነት ኃይሎች አሁን ትልቁ ከፌዴራሊስቶቹ የሚነሳው ነገር የእኛን ጭቆና ታሪክ ውስጥ ያሳለፍነውን መከራ አይረዱልንም፣ ፔኑ አይሰማቸውም። እጠራጠራለሁ ራሱ አሁን ይሄ ጄኔሬሽን ላይ ያለው የብሔር ፖለቲከኛ 150 ዓመት ወደኋላ ሄዶ የነበረው ፔን እሱ ይሰማዋል ወይ? እኔ እጠራጠራለሁ። ከከረንት ካለው ይቺ ፖለቲካ እንትን እና የኢኮኖሚ ኢንትረስት ነው ማስጠበቅ ካለው ነው ስተቀር ተራጥራለሁ። ግን አሁንም የአንድነት ኃይሉ ምን ይላል? አዎ አገሮች በምቾት አይደለም የተመሰረቱት። ያ ማለት ማለት ሪኮግናይዝ እያደረገ ነው የማይገቡ ሲል በዛኛው አይደለም። አሁን ስናስባቸው የማይገቡ በዛ ጊዜ ግን ቅድም ደጋግሜ ያነሳቸዋለሁ፣ ዘመኑ ይዋጅ በነበረው አካሄድ አገራት ተፈጥረዋል። በዛ ውስጥ ግጭት አለ። ግጭት ሊፈጠር ይችላል፣ ብዙ ጥፋት ሊፈጸም ይችላል። ሶ እሱን ሪኮግናይዝ የማድረግ ችግር እኮ የለበትም። ግን ያ ሆኗል፣ ሪያሊቲ ነው። ሲምፕሊ አክሴፕት አድርገን ወደፊት እንሂድ፣ እንራመድ ነው። ወደኋላ ሄደን እዛው ላይ እንቅር አይደለም። የአንድ ቋንቋና ይሄ እንግሊዝን ካለ አንግሎ ሳክሰን ልናስባት አንችልም። ኢንስትሩመንት ያስፈልጋል። አገር ሲገነባ የቋንቋ ሊሆን ይችላል፣ የባህል ሊሆን ይችላል። አሁንም ያንን እንደዛ ነው ልንቀበለው የሚገባው ነው። እኔ አንድ አገር ሲገነባ የሚገነቡ ሰዎች መግባባት አለባቸው ከኔቢጤው ዜጋ ጋር። ሶ ቋንቋ ያስፈልጋቸዋል። ያንን አድርገው ሊሆን ይችላል። ሶ እንዳለፈ እንግሊዝን ከዚህ ውጪ ማንቀበላትም። አንድ ደሴት ዓለምን አጥለቅልቃ ዛሬ የምንናገረው ቋንቋ እንግሊዘኛ ነው። እንግዲህ ከፊደል ከቆጠርን ያለምን ሆነ። ታሪኩ ሂደቱ የፈጠረው ነገር ነው። ሶ አለመቀበል ችግር የለብንም። እኔ ወደ ጥያቄው ስመጣ አለመቀበል ችግር የለብንም። ያለፈውን ኢንጀስቲስ አልለውም፣ ኦፍኮርስ ኢንጀስቲስ አልለውም። ሂደት በዛን ዘመን ትክክል የነበረ ነገር የተፈጸመ አሁን ስናስበው አሁን ባለን አመለካከት ቢኮዝ ዘመኑ ዛሬ ሀይ በሀይል ልጫንብህ የሆነ ነገር ብትለው የማይቀበል ህብረተሰብ ነው። ኢንስቲቱሽንስም አሉ፣ ኢንተርናሽናል ኢንስቲቱሽንስ ይህን አድርጉ ብሎ የሚነግሩ። በዛን ወቅት ባልነበረበት ጊዜ ግን የነበረውን እንደ ተደረገ አድርጌ ነው እና ኢንጀስቲስ ብሎ ማስቀመጥ ትንሽ ለእኔ እንትን ይለኛል። ሌላው ነገር ኦፍኮርስ ፕላን ቢ አሁን ያለ ዳንኤል የሚያንሳው ነገር ነው። ፕላን ቢ ነው አሁን ዲኤንኤም ትልቁ ችግር። አገርን የሚያህል ነገር አገር ቤት ነው። ሌላ የለህም፣ ሌላ ቤት የለህም። አሁን ይሄ አገር ቢፈርስ ሁላችንም እንደ ቤት የምንኖርበት ቤት እንትን የለንም። ፕላን ቢን አገርን ቤትን ያህል ነገር ቁጭ ማድረግ የኋላ ኪስ ውስጥ መክተት እንትን ከተሰጠኝ ቀጥላለሁ፣ አይ የለም ካላችሁ ግን ይሄንን ከኪስ ያወጣዋለሁ የሚለው ነገር ነው። ትልቅ ማስማማን አይደለም፣ እንደዛ አይደለም ያልኩት። አዎ ነው ክሊር እንድትሆንና እዛ ላይ ተመርኩዘን እንድትቀጥል ነው። እሺ ፕላን ቢነቱ ትክክል ነው ያልኩ አይደለም። እሱ እንኳን ሀሳብ ከጫወታ እየወጣ ነው። ከኦሮሞ ፖለቲካል ስትራግል ውስጥ ስለ ስንት ዘመን ፕላን ቢ ሆኖ እንኳን ሲመራ የነበረው ሀሳብ ዛሬ ከፕላን ቢነትም ራሱ እየወጣ ነው። ጥሩ ገብቷል። ዊች ሚንስ ኢትኒክ ቤዝድ ሆነ መታገል በኢትዮጵያ ውስጥ ይመለሳል ወደሚለው እያሸነፈ ነው። ወደ አንድነቱ እየመጣ ነው ወኔ በሌላ ሂደት። ጥሩ ያው ምክንያቱም ጥያቄውን አድሬስ ካደረገ ማንነቴ ተመልሷል፣ ማንነቴን አስከብሬያለሁ፣ አም ፕራውድ ኦሮሞ ብሎ ከጨረሰ በኋላ
በቃ በኢትዮጵያ ሆነን አብረን እንኖራለን። ትክክል። ኢትዮጵያ ሞሮሙ እዚች መጣ ወደዛ እየመጣ ነው እንጂ ጀስቲፋይ ያደረኩት አይደለም። ፕላን ቢው ትክክል ነው ሳይሆን እሱ እንኳን ፕላን ቢ እንኳን የነበረው ሐሳብ ከጫወታ እየወጣ ነው። ኦኬ። ግን ኮምፓርትመንቱ አለ። አየህ በትልቁ እንትን መደብ መደብ ሰርተን ፖለቲኮይ አሁን ያለው ስርዓት የሚደግፈን የሚመግበን በዚች ኦሮሞ፣ ትግራይ፣ አማራ እያለ እንድንደራጅ ነው። ሶ ያ ኮምፓርትመንት ፖለቲካዊ እና ህጋዊ ድጋፍ ሲሰጠው ፍትሐዊነትን አያሰፍንም። ተወደደም ጠላም ብሔርተኝነት ልክ ነው፣ ኮንቴስትድ ይሆናል። ኢትዮጵያዊ ብሔርተኝነት አሁን ኮንቴስትድ ነው በተለያዩ እንትኖች እና የኦሮሞም እንዲሁ እንትን ይሆናል። ምንድን ነው እዛ ጋር የሚፈጠረው ነገር መሰለህ? ኦሮማራ አሁን ቅድም ያንሳኸው ጨሳጭና ጭ ሲመች ትብብሩን የመደገፍ ከዛኛው ቤት ከዛኛው ኮምፓርትመንት የሆነች ድጋፍ ፍለጋ ሲባል አንድነቱ ነው የፈለገ። ነገር ግን ያንን አጥር ለዓለም ለማፍረስ አለመፈለግ ነው የሚታየው። ሲመችህ እንትን ለምን እንደዛ እናየረዋለን? ለምንድን ነው ሲመችና ስትፈልገው ብለህ ከምታየው ያንን ጥምረት ለምን ነርቸር አታረገው? ሌላ ደግሞ ሴት አንድነትን መስሎ እንደዛ ነው። አንዱ ለሶስት ነገሮች ማስተካከል ፈልጋል። አንደኛ በሁለቱ መካከል የሞራል ልዕልና ውድድር አለ። እኔ ነኝ የበለጠ ስለ አንድነት ስለማወራ ዩኒቨርሳል ነገሮችን ነው የማነሳው። ሶ ሌሎቹ ለጥቅም ብለው ነው እንደዚህ። ለምሳሌ አሁን ታምሮ ቅድም ሲል ይሄ ብሔርተኝነቱ ፊድ ሲደረግ ነው የነበረው። ኦሮሞ 40 ሺህ ኦሮሞ ምናምን ታስሯል፣ ኦሮሞ እስር ቤት ነው በአቶ ስዬ አብርሃ አፍም ሲነገር የነበረው ሳክሪፋይስ ከፍሎ ነው እነዚህ አይነት ነገሮች ይጠነክሩ የነበሩት እንጂ እንዲሁ ኢንካሬ ተደርጎ ኢንሴንቲቭ ተሰጥቶት አጨብጭቡ እየተባለ አይደለም ይሄ ነገር የጠነከረው። ስለዚህ በደሉም እዚህ ሀገር ውስጥ ሁሉም ሰዎች ላይ ነበረ። እንደውም ያንን ነገር ጥያቄ የሚያነሱት ላይ የባሰ ነበረ። ለዛ ነው ኦሮሞ ማጆሪቲ የሆነበት እና በደንብ የሚታይበት የነበረው እስር ቤት የነበረው። ስለዚህ እንደዚህ አይነት ነገሮችን ዲስቶርሽኖችን ምንም ጥቅም ያላቸው አይመስለኝም። አንደኛ። ሌላኛው ደግሞ እንትኑ ምንድን ነው፣ በቃ ጊቭን ነው። ታሪካዊ በደል በአንድ ወቅት ነበረ፣ ስለዚህ እሱ አበቃ፣ እሱን አሴፋክት ተቀበል። ታሪካዊ በደሎች ሁልጊዜም ቢሆን አሁን በዓለም ላይ የሚወሩ ሂስቶሪካል ኢንጀስቲስ የሚባሉ ነገሮች ስለ ጀስቲስም በማይወራበት ዘመን የተፈጠሩ ናቸው። በየትም ሀገር ውስጥ ኢንዲጂነስ ላይ አሜሪካ ላይ የተፈጸመው ምናልባት የቅርቡ ጊዜ የማኦሪ ላይ በእንግሊዞቹ የተፈጸመው ኒውዚላንድ ውስጥ የትም ሀገር ውስጥ የሚነሱ ታሪካዊ ኢንጀስቲሶች። ታሪካዊ ኢንጀስቲሶች ውስጥ የሆነ ነገር ፓስት ነው የሚባለው ያለፈ ነገር ነው የሚባለው ነገር ተጽዕኖው ዛሬ ላይ ማድረግ ሲያቆም ብቻ ነው። ተጽዕኖ ነበረው ኢትዮጵያ ውስጥ የነበረው ኢንጀስቲስ። ቅድም አንድ ነገርም ስታነሳ ለአንድ ኦሮሞ ገበሬ ፌዴራል መሆኑ አለመሆኑ ምን ጥቅም አለው? ከዛሬ 50 ዓመት በፊት አንድ አማርኛ የሚናገር ሰው ከጎንደር ቢመጣና አሁን ብሌም እያደረግኩ አይደለም፣ ገበሬው ብሌም አይደረግም። አንድ ከጎንደር የመጣ አማርኛ ተናጋሪና አንድ ከሱሉልታ የመጣ ኦሮምኛ ተናጋሪ አዲስ አበባ ውስጥ ቢመጡ ዘበኛ ሆነው የመቀጠር እድላቸው አማርኛ የሚናገረው ሰውዬ ነው። ምክንያቱም የሴቱ ቋንቋ እንደዛ ስለሆነ ይሄ እንዴት ፋክት እንደነበረ እንዴት ከዲስትሪቢቲቭ ከሀብት ክፍፍልም ጋር እንደሚያያዝ በደንብ ላሳይ ይችላለሁ። ላጲሶ የጅምር ካፒታሊዝምና በሚለው መጽሐፉ ላይ 1900 ላይ በኢትዮጵያ አቆጣጠር አዲስ አበባ ውስጥ የነበረው የህዝብ ቁጥር አንደኛ ኦሮሞ 33%፣ ሁለተኛ በዛን ጊዜ ሻንቅላ የሚሏቸው በስሌቨሪ ያመጧቸው ሰዎች ነው 25%፣ አማራ 24%። 1945 ላይ ኦሮሞ ከ33% ኮምፖዚሽኑ ወደ 18% ወረደ። አማርኛ ተናጋሪ ወደ 52 አማራ ነው የሚለው እዛ ላይ 52% አደገ። በዛን ጊዜ ሻንቅላ የሚለው እሱ ወደ 0.4 አደገ። ከተማ ምን ነበረው ጥቅሙ? ከተማ ውስጥ ነው ትምህርት ቤት የነበረው፣ ከተማ ውስጥ ነው ትልቅ ኢኮኖሚክ አክቲቪቲ የነበረው፣ ከተማ ውስጥ ነው ሕክምና የነበረው፣ ፋሲሊቲ ሁሉም የነበረው። ከተማ ውስጥ የገባው ሰው ኢኮኖሚክ ጥቅም ያገኛል። ኖርዝ ያለና ሳውዝ ያለ ሳውዝ ስል እኔ ኦሮሞን ጨምሬ ነው ያለ ከተማ ስትራክቸር ካየ አሁን ዙሪያው ካሉ ሰዎች ይልቅ ሌላ ቋንቋ ተናጋሪ የሚበዛባቸው ኖር ስትል ሌላ የሆነበት ኢኮኖሚክ ወይቱ በፖለቲካ ላይ የነበረው ተጽዕኖ አሁንም ድረስ የምናያቸው ነገሮች ናቸው እነዚህ። ይህንን ነገር በአጋጣሚ በታሪካዊ ሂደቱ ተጠቃሚ የሆኑ ሰዎች ብለህ መደረግ አለባቸው የለባቸውም? እነሱ ናቹራል ሁኔ ግን እነዚህ ነገሮች ከኢኮኖሚክ ዲስትሪቢቲቭ ከሆነ ነገር ጋርም በጣም እያያዛሉ። ስለዚህ
እነዚህን ነገሮች እንት ስናደርግ ዝም ብሎ ለሁለተኛ ደግሞ ይሄ ይሄን ነገር የሚያነሱት ለጥቅም ብቻ ነው። አንደኛው ስለ ዩኒቲ ብቻ ስለሚያወራ ልክ የሞራል ልዕልና እንዳለው ስለዚህ ከዚህ ነገር ጋር መቆጠብ ያስፈልጋል። በዚህ ይሄም ኢትዮጵያ ውስጥ ችግሮች መፈታት አለባቸው። ጭቆና ብሔር ጭቆና ነበር የሚለውም ዳይቨርስ ነው። በነገራችን ላይ አንድ አይነት ነገር አይደለም። ዩኒቲ የሚለውም በጣም ዳይቨርስ ነው። ምን አይነት ዩኒቲ? ኢትዮጵያዊነትም ሲባል ሰልፍ ኤቪደንት የሆነ አይደለም። ሰልፍ ኤቪደንት የሆነ የሚታይ ምናባዊ ኢትዮጵያዊ ለብዙ ሰዎች አዲስ አበባ ውስጥ ያለ የሚመስል ሰልከክ ያለ እንደ ታሜ ረዘም ያለ ትንሽ ቀላ ያለ ድሮ ድሮ ክርስትና ሃይማኖት የሚከተል ሰው ነው። ስለዚህ የብሔርም ኤሌመንት አለው፣ የቋንቋም ኤሌመንት አለው፣ የሃይማኖትም ኤሌመንት አለው፣ የከለርም ኤሌመንት አለው። አንድ አኝዋክ አዲስ አበባ ውስጥ ብናገኘው አውቶማቲካሊ መጀመሪያ የሚመጣልን ቋንቋ በእንግሊዝኛ ነው የምናናገረው። ምክንያቱም በቴሌቪዥን ላይ የምናየው በኢትዮጵያ ኤርላይንስ ተሳፍሮ አዲስ አበባ የመጣ ሰው ከተማ ውስጥ የምናያቸው ኢንሰም ወይ ኢትዮጵያዊ የሚባሉት የሆነ አይነት ኢሜጅ ተፈጥሯል። ይሄ አጀስትመንት ያስፈልገዋል። ኢንተርሴክሽናሊቲ አለው። ይሄ ጭቆና አንድ አይነት ነገር ብቻ አይደለም። የብሔር ኤሌመንት አለው፣ የክላስ ኤሌመንት አለው፣ የቋንቋ ኤሌመንት አለው፣ የሃይማኖት ኤሌመንት አለው፣ የከለርም ኤሌመንት አለው ኢትዮጵያ ውስጥ። ስለዚህ ምንድን ነው የምንፈጥረው? ኮንስትራክት የምናደርገው ምናባዊ ኢትዮጵያ ዳይቨርሲቲውን ሪፍሌክት የሚያደርግ ሪሌሽንሽፑን ፍትሐዊ የሚያደርግ አድጀስት የሚያደርግ ፍትሐዊ የሚያደርግ እና ሁለተኛ ደግሞ አንዳንድ ጥያቄዎች ልክ ናቸው አይደለም በራሱ ራሱ ሞቢላይዜሽኑ ይወስነዋል። እዚህ ያለው ጥያቄ ኬንያ የተፈታበት ሁኔታና እዚህ የተፈታበት ሁኔታ የተለያየ ሊሆን ይችላል። ለምሳሌ ኦሮሞን በራዲካል በሆነ ናሽናሊዝም ሞቢላይዝድ ሆነዋል። የኦሮሞ የራሱ ላይፍ ሳይክል ውስጥ ዳንኤል ቅድም የጠቀሰት አልፈዋል። በእነ ታደሰ ብሩ ጊዜ በጣም ማይነር የኢኮኖሚክ ጥያቄ የነዚህ የፋሲሊቲ ምናምን ጥያቄ ነበረ። ትምህርትም ሲባል በአማርኛ ነበር ቅድም እንዳልኩት የጀመሩት የፊደል ሰራዊት የሚባለው ሰው እሱ ሲመታ ከዛ ራዲካላይዝድ እየሆነ መጣ። አት ሳም ፖይንት ደግሞ ሪአድጀስት ራሱን አደረገ። ለምሳሌ ዶክተር አብይ አሁን የሚናገራቸውን ነገሮች ከዛሬ 4 እና 5 ዓመት በፊት ብዙ ሰው አይሰማቸውም ነበር ኦሮሞ ውስጥ ብዙ ሰው። ስለዚህ ይሄንን አድጀስትመንት ሪቴት አድርጎ እንደገና ፑሽ ባክ እያደረጉ ራዲካላይዝ ማድረግ ራሱ ራሱን የቻለ አደጋ ነው። ስለዚህ የሚያስፈልገው ሌላ አዲስ ይሄንን ፖለቲካል ሪያሊቲ በብሔር ሞቢላይዝድ ሆኗል ሰዎች በጭቆናም በተለያየ ምክንያት በቅስቀሳም በምንም ነገር በህግ ስላደረግክ ብሔርን ማስቀረት አትችልም። ኬንያ ውስጥ በብሔር መደራጀት አይቻልም። የኬንያ ምርጫ በብሔር ብቻም አይደለም በጎሳ ነው። ቦረና አካባቢ ስትሄድ የሚመረጥ ማን እንደሆነ ይታወቃል። ነጀሎ ምናምን ነገር ሬንቦ ምናምን ነገር ትላለ፣ ግን ማን ነው ኤሌመንቱ በደንብ ይታወቃል። ግልጽ ነገር ነው ስላልክ ኢትዮጵያዊ ስላልክ እሱኛውን ነገር አትላበስም። ስለዚህ ኦነስቲ የሆነ በጣም በጣም ግልጽ የሆነ ዲስከሽን ይህንን ነገር ፋይንቱን እያደረጉ ሰርድ ዌይ ሁላችንንም ሊያግባባ የሚችል ሰስቴነብል የሆነ ፍትሐዊ የሆነ የኢኮኖሚክ ሁሉንም አይነት ፍትሐዊ ጥያቄዎችን እየመለሰና ራሱን አድጀስት የሚያደርግ እና ጠንከር ያለ ነገር እንዲመጣ አይ ቲንክ ግልጽ የሆነና ቅንነት የተሞላበት አሁን ነው የሚያስፈልገን። ዲስካሽኑ ላይ አስተዋጽኦ ነው በዩኒየኒስት ፎርሶች እና በኤትኖ ናሽናሊስቶች መካከል ግልጽ የሞራል የበላይነት አለ። ኤትኖ ናሽናሊስቶች አሁን ገረሱን ስትሰማው 1966 ላይ ዓለም 1920 ላይ ያለችውን ኢትዮጵያ ነው የሚነግርህ። አሁንም ኢትዮጵያ ሲል እሱ የሚያስበው ኢትዮጵያዊ ማንነት እንዴት ትራንስፎርም እያደረገ እንደመጣ የብሔር ብሔረሰቦች ኢንስቲትዩት እንዴት እንደተጀመረ በደርግ ጊዜ ምን ያህል ቲቪ ላይ የነበረው ለውጥ ምን ያህል እንደሆነ የሙዚቃው ኢንክሉዥን አሁን ኢቨን ኢህአዴግ ከመጣ በኋላ በነበረው ነገር የሙዚቃው ማርኬት የካልቸሩ ማርኬት ማለት የምስል ማርኬት ምን ያህል እንደተለወጠ ኦልዌይስ ሪግረሲቭ ናቸው። ኦልዌይስ ወደ ኋላ ነው የሚሄዱት። አሁን ኖ ኦልዌይስ ይሄ አድጀስትመንት ራሱ እኮ ችግር ስለነበረ ነው የመጣው። ችግር ነው ችግር ነበር አላችሁ። ስለዚህ ለቀልመስ አላችሁ። ከዛ አሁን ማትቆሙ ማትቆሙት ለምንድን ነው? አንደኛ ስትራክቸሩ ይሄ አሁን ያለው ኤትኖ ናሽናሊስት ስትራክቸር እንትኑን ብቻ አይደለም ፊድ የሚያደርገው ገረሱ እንትን ታምሩ ማስቀመጥ የፈለገውን አዲስ ኤሊት ስትራክቸሮች አይደለም ፊድ እያደረገ የሚመጣው። ጥላቻውንም ንቀቱንም አለመግባባቱንም ሀውልት ስሪቱንም እንዳለ ለመቀጠል እስከ ጭቆናው ተበድለህ ነበር ታመህ ነበር አይ
ኢንተግሬት አድርገሃል፣ አሁን የተሻለ ደረጃ ደርሰሃል፣ እዚህ ላይ ጨምር አይልህም። አንደኛ። ሁለተኛ መፍትሄው ዝም ብሎ ሰርድ ወይ ሶስተኛ መንገድ እንፈልግ። መጀመሪያ ኦሮሚያ፣ አማራ፣ ትግራይ የምንላቸው እነዚህ የብሔር ክልሎች እና ቢሮክራሲዎች መፍረስ አለባቸው። ሚኒመም መፍረስ ብቻ አይደለም፣ ካስፈለገ ፌዴራል፣ እውነተኛ ፌዴራል የምንሆን ከሆነ ቱሉ ቦሎ ሄደን፣ ወለጋ ሄደን፣ ሀረር ሄደን እስቲ እናውርድለት መንግስቱን። እስቲ እሱ የመረጠው ሎካል ጨፌውንም ከፈለገ ሎካል እናርግለት እስቲ እስቲ ከ200,000 በ300,000 ሰው እናወርድለት። ኦሮሚያ የሚባለው ገቨርንመንት ሪሊ ኦሮሞ ፈልጎታል ወይ? ያስፈልገዋልስ ወይ? አማራ የሚባለውን ነገር የአማራ ህዝብ ጠይቋል ወይ? ያስፈልገዋልስ ወይ? ወደዚህ አይነት ዲስከሽን እንምጣ እንጂ ዝም ብሎ ሰርድ ወይ ሲባል ምንድን ነው የሚያደርጉት ኤትኖ ናሽናሊስቶች? የስቴት ሂደት ፕሮሰሱን አቋረጡ። ካቋረጡ በኋላ እንደገና መጀመር አይቻልም፣ እንደገና መሄድ አይቻልም። አንቲቲስ አሁን ሲንተሲሱ የሚያስፈልግ ከሆነ ከድሮ ስቴት የምንወስደው እንትኑን ብቻ አይደለም የሚሆን፣ የስቴት ፎርሱን የምንፈልግ ከሆነ ሰላምን የምንፈልግ ከሆነ ውስጣችን ያሉትን በተለይ ኤትኖ ናሽናሊስቶች አሁን ሰላም ለማን ነው? ኖ ዳንኤል ለምሳሌ በጣም የኦሮሞ የበላይነት እንዳይኖር ነው መስጋት ያለብን አሁን አለ። ግን የኦሮሞ የበላይነት እንዳይኖር የምንሰጋ ከሆነ በጣም ጥሩ፣ ኦሮሚያን እናፈርሰው፣ እንጀምረው ከዛ። ኢትዮጵያዊ ነህ ኦሮሞ አም ቬሪ ፕራውድ ካልክ ዋይ ዱ ዩ ኒድ ኦሮሚያ ፎር? ግን አሁን እየተቀለል ነው እንድንመጣ ይህ መመለስ አለበት። ይህ በጣም ራዲካላይዝ የማድረጉ ሂደት ማለት ብለው ይሄ ነው። ከኦሮሞ ናሽናሊዝም ይልቅ ራዲካል የሆነው የእሱ ይሄ አስተያየት ነው ራዲካላይዝ የሚያደርግ አገር አንድነት ላይ ኤትኖ ፌዴራሊስት መኖር የለበትም። ኤትኖ ፌዴራሊዝም ጥያቄን መመለስ አለብን። ኤትኖ ፌዴራሊዝም መውረድ አለብን። ባይ ዘ ወይ እኔ የተፈጠርኩት በዚህ ኮንስቲትዩሽን ነው። እኔን አይነት ሞንስተር ኢፍ አይ አም ዘ ሞንስተር ዩ ሄት የፈጠረኝ ካንት ሄት አም አ ክርስቲያን ኖ ኖ አም ጀስት ሴይንግ አይ ሄድ ዘ አይዲያ ምንህ ይሄን አይነት ራዲካላይዜሽን እንዲመጣ ያስደረገው ይሄ ፌዴራሊዝም ነው። ኢትዮጵያ ናሽናሊስቶች ኢትዮጵያ ናሽናሊስቶች ወርና ራዲካል ስንጀምር ይሄ ነገር ሲመጣ ኦኬ እስቲ አኮሞዴት ይደረግ እስቲ ከተባለ ከየትኛውም ኢትዮጵያዊ ጋር ለመስራት ከየትኛውም ኢትዮጵያዊ ጋር ማህበረሰብ ለመገንባት እኛ ዘንድ ነው ፈቃደኝነት ያለው። ከዚህ በተጨማሪ ደማ ነው ደምረ መፈልገው አይ ዶንት ቲንክ እኔ ኢትኒክ ፌደራል ይሄ በጣም ሴንሲታይዝ ተደርጎ ይሄ የማንነት ፖለቲካውን አልፈልገውም። ኖርማሊ አልፈልገውም። ፎር ኢን ዘ ሎንግ ረን አዋጭም ነው ብዬ አላስብም። ግን ቆይ ዘ ፕሮሰስ እኔ ዘ ኢንድ ጀስቲፋይዝ ዘ ሚንስ ሳይሆን ዘ ሚንስ ጀስቲፋይዝ ዘ ኢንድ ብዬ ነው የማስበው። ነገሮችን የምታደርግበት መንገድ ማተር ያደርጋል። ውጤትህን ትክክል ነው ወይ ስህተት ነው ያስብሏል። ዛሬ ልንገርህ፣ ዛሬ ተነስተህ ኢትኒክ ፌዴራሊዝሙን እነካካለሁ ብትል አንድ ቅድም እንዳለው ውክልና ወዳለው ወደ ህዝቡ እናወርድ ውስጥ ጉዳዩን እያንዳንዱ ህዝብ ተሳታፊ ሂደት ውስጥ እያልክ አንተ ውክልና ሳይኖርህ ውክልና ያለው ሰው የለማ ኢትዮጵያ ውስጥ በዚህ ሰዓት ውክልና ሳይኖርህ አንተ ማን እንትን የምትለው ማድረግ ያለብህ ስለዚህ ምንድን ነው ፌዴራሊስት ነኝ የምትለውና ዩኒየኒስት ነኝ የምትለውና ተወያይ። ለህዝቡ ሀሳብህን ግልጽ አርግ። የሚቀጥለው ኔክስት ከሁለት ዓመት በኋላ ከአንድ ዓመት ከስምንት ወር ከስድስት ወር በኋላ ምርጫ አለን። እስከዛ ምርጫ ድረስ ያለን ነገር ይዘን እንሂድና ሀሳብ ከዛ ይምረጥ ህዝቡ። ከዛ ውጪ አሁን ባለው ኮንቴክስት አንድ ህዝብ ውክልና የለህም። ህዝቡ ራሱ ይፈልጓሉ። ህዝቡ እኮ ኦሮሚያ ምናምንን ይፈልጓሉ ብለህ ኮስችን እንደምታደርገው እኮ እውነት ህዝቡ ውስጥ ታዲያ ኢትዮጵያኒስት ዩኒየኒስት ነኝ የምትለውን ሀሳብ ይፈልጋሉ? ዊ ዶንት ኖው። ሌላው እኔ ለህዝቡ የህዝቡን ፍላጎት ነው ያውቃለሁ ብለህ አንተ እንደ ታሜ አይነት በጣም ራዲካል የሆነ በጣም ጨፍላቅ የሆነ አስተሳሰብ ቅድም የምንለውም ነገር እኮ ነው። አሁን እኮ ቅድም ኢትዮጵያ የሚባለውን ነገር ራሱ ምናባዊ ኢትዮጵያዊ የምታዩበት መንገድ አልተስተካከለም እንትኑ ፕሮሰስ ቢያደርግም ብትል አሁንም ራሱ ያለው ሪያሊቲ ለኢትኖ ናሽናሊስት ለሚባሉት እንዳንተ አይነት ሰዎች በጣም ጊፍት ናቸው።
ራዲካላይዝ በዚህ በኩል ያለውን ለማድረግ ዲአር እነሱ የበለጠ ካንተ የበለጠ አንተ አይነት ሰው አሁን ይሄን ኦሮሚያ ላይ ያፈርስ ነው። በነገራችን ላይ ይሄ አመጽ የመጣው ያለፉት 4 አመት ኃይለኛ አመጽ እዚህ ሀገር ውስጥ የተፈጠረው ኦሮሚያ ውስጥ ነው አብዛኛው because of ኦፒዲዮ እሺ ላንተ እንደዛ ነው ይሄኛው ነገር የሆነው አይደለም ሲሚላቸው የሥርዓቱ ያፈራቸው ካድሬዎች ስላልጠገቡና በበቂ ሁኔታ ሥርዓቱ ስላልተሳካ እሱ ያንተ ቴሲስ ነው እሱ አቆየው ለራስ የነበረው ከማስተር ፕላኑ ጋር የተያያዘ ነው ከማስተር ፕላኑ ጋር የተያያዘ ነው ትንሽ አድጀስትመንት ራሱ የማይቀበል ነገ ይሄንን ነገር አንተ ስታፈርስ ዝም ብሎ ተቀብሎ ይቀጥላል ብለ አሲው ማረግ ራሱ የህዝብን ዲናሚዝም አለማወቅ ነው። ስለዚህ እሺ ላቋርጣችሁ ሁላችሁንም ላቋርጣችሁና ቆይ ላቋርጣችሁና አሁን ሪያሊስቲክ ያልሆነ የተጨበጠውን የፖለቲካል ሪያሊቲ ማይ አንዴ ሪያሊዝምን እንቀበላለሁ ግን ኖርማሊ ግን እኔ ሪስፖንሲቢሊቲ የሚጎለው ሚኒስት ሚሊዮን ፐርስፔክቲቭ ማያቸው እንደዚህ ነው they are off the ground እሺ ላቋርጣችሁ ግራውንድ ላይ ያለችው ኢትዮጵያና እነሱ ጭንቅላት ውስጥ ያለችው ኢትዮጵያ አንድ አይደለም እሺ ላቋርጣችሁና ከዚህ በኋላ ለሁላችሁም አንዳንድ ድል ነው መሰጠው ልንጨርሰው ስለሆነ ማለት ነው በዋናነት አሁን የፖለቲካ ኃይል አሰላለፎች ይያሉ ነው አይደል አሁን ዩኒየኒስት በጣም አለ ኢትዮጵያ ብቻ የሚል እንዲሁም ደግሞ ብሔረ መሰረት ያረገ ትግል እዚህ ሀገር መምጣት አለበት የሚል ከዚህ በፊት ኤትኖ ፌዴራሊስት ያሉኑ ብሔሮች በዛ ማናቃቸው ብሔሮች ራሱ ወደዛ እየመጡ ነው አብን ምናምን የሚሉትን ማየት ጀምረናል አሁን አይደል እንደዚህ አይነት ነገሮች እያየን ነው ስለዚህ ወደፊት እንዴት ነው መቀጠል ያለብን ምን አይነት ጥሩ አማራጮች አሉ አሁን አንዳችን ላይ የምናነሳቸው ብዙ ነገሮች አሉ ሁለቱም ጥጎች የየራሳቸው የሚነሳባቸው ችግር አለ ሁለቱም ጥጎች እንዴው አብሮ ለመቀጠል የሚያስችለው ነገር ምንድነው እንዴት እንቀጥል ከዚህ በኋላ ከሚለው ከታምሩ ልጀምርና አንድ አንድ ድል አርገን እንጨርሰው እሺ ኦኬ ሲንቴሲሱ እንዴት ይሁን እሺ ጥሩ እንግዲህ ትንሽ ሜቱ ተገብቶ ነበር ሜቱ ሲከታል ታሜን አንደርስታንድ ላይ አድርገው ሞክራለሁ ቢኮዝ የሚመጣው አደጋ ይታየዋል ነው እንትኔ እና ለዛም ነው አው በጣም አስከፊ 27ቱን አመት መጣ የጋ ደረሰን በሚሊየን የሚቆጠር ሰው ይሄንን ቋንቋ ተናገራለ ከሶማሌ ክልል ተፈናቀለ ከቡራዩ ቆይ ለዘርስ ሶ ይሄ መቆም የለውም ነው ይሄ መቆም የለውም አሁን ብዙ ጊዜ መነሻው ላይ ገመንግስታችን ምን ነው ወይ ደሞ ያድግ ሰዎች ዲሞክራሲ ራሱ ሂደት ነው አይነት ነገር ነው ሶ የዛሬ 27 አመት ለኔ ይብል ለብሔር ፌደራሊዝም አልደረስን ነበር ለብሔር ፌደራሊዝም አንደኛ ሙሉ ለሙሉ ተግባራዊ ማላደረግነውም እኮ ደቡብን መመልከት ይቻላል እንደ ትንሹ ኢትዮጵያ በቋንቋ ላይ በዛ አድርገናል ፌደራል እሱም አልሆነም አንዳንድ ክልሎች በወቅቱ እንደ ኔሽን ስቴት ሊቆሙ አይችሉም ኢንክሉዲንግ ኦሮሚያውን በወቅቱ 83 84 ላይ ከጋምቤላና ቤንሻንጉል በተሻለ የሰው ኃይል የነበረው ነው ግን ኔሽን ስቴት የመሆን ለመሆን ተቋማት አልነበሩትም ሶ የነበረው ነገር ምንድነው እሱ ነው ማየ የነበረችን ሀገር አፍርሶ ያልነበረን ኔሽን ስቴት ተፈጠረ ስለዚህ አሁን ወደፊት የሚለው ላይ እናተኩር እሱ ላይ ለመቀጥቀጥ ተሞከረ ቆያሙ እንትኑ ቀደም እነሱ የበሰለ ነው አሁንና ይህ በደንብ ሳትነክቶታል ስለዚህ ብትነኩት ሌላ ነገር ውስጥ ነው የሚገባው እኮ ነው እንትኑ የብሔር ፌደራሊዝሙ ወይ ደግሞ ብሔርተኝነቱ በዚህ ደረጃ በስሏል ህዝቡ ጋር ብትሄዱ ማጥንታ እኔ ኤሊት ጋር ነው የተንጠለጠለው ብዬ ደጋግሜ የምናገረው በጣም በጣም ቤዚክ የሆነ ፍላጎት አለ ህዝባችን ጋር መሞትና መኖር አይነት ደረጃ የደረሰ በተለይ ኢኮኖሚውን ስናየው ማለት ነው እና እሱን ሳትመልስለት የኢኮኖሚ ኢንተረስቱን ሳትመልስለት 1966 ላይ የነበረ ተመልሶ 1983 ላይ የተብላላ አሁን በቅድም ታሚ ነግሮታል ብዙ ነገሩ ተቀያይሯል 1966 ኢትዮጵያን አይደለችም አሁን ያለችው ሙዚቃውን ባህሉን ምኑን ብታየው ኢንክሉሲቭ ነች ግን የቱ ጋር ይቆማል ነው የብሔር የዘውግ ፖለቲካ ፍላጎት የቱ ጋር ይቆማል ነው አይቆምም ይሄ ምናልባት ፖለቲክስ ኦፍ ፖርክ ስትካፈላለህ አትረታም ኤክስክሉድ ያደርጋል ለምን ብዙ ሰው መጥቶ የኢኮኖሚውንም የፖለቲካውንም ጥቅም እንዳይጋራው ይፈልጋል ሶ ኤክስክሉድ እንደመረ ያደርጋል ይከተላል አሁንም ያንን አፒታይት ስለተከፈተለት ማባረሩን ይከተላል የሚቆም አይደለም የጥቅሙ ራሱ ቅርጫዋ ስታንስ ኦኬ ይሄ ሰው ይወጣልኝ
አሁን ደግሞ የበለጠ ትልቅ ቅርጫ ያገኛል። የሞራል እንትን ብዬ አይደለም እኔ ባይዜ እዚህ ጋር እንትን ነው ፋክቱ ነው። ፋክቱ እንዲህ ነው የሚሆነው። ያቺ ኮምፓርትመንት ውስጥ ካለህ ስለሌላው ጥቅም እንዳያገባህ ትገደዳለህ። ህጉ ይደግፋል በዛ ላይ። አሁን ትልቁ እንትን ቅድም ስታነሱት ኦኬ፣ የኢትዮጵያ ህዝብ ኢትዮጵያዊነት ነው የሚፈልገው አንድነት ነው የሚፈልገው ወይስ ደግሞ ይሄን ያለውን ፌዴራል ኬንያ ሜዳ ላይ ለምን የምንወዳደረው? አሁን የምንወዳደረው ኢትዮጵያ ውስጥ ነው። ስንወዳደር ሜዳውም ፈረሱም ሁሉም ነገር ለዚህ ለብሔር ፌዴራል ማለት ነው ለብሔር ፖለቲከኞች የተመቻቸ ነው። ሶ ያንን ምግብ እንዴት እንቀንሰው ነው? ምክንያቱም ህገ መንግስቱ አሁን የሚያገለግለው ለአንድነት ኃይሉ አይደለም። ያንን ኃይሉ በጣም አናሳ እድል ነው ያለው። ጀስት ፕራክቲካሊ ኦሮሚያም ያለ ሄዱት ቢወዳደር ትግራይም ቢወዳደርም ተቀባይነቱን ግን እንዲቀንስ ከፍተኛ ከፍተኛ ኢንቨስትመንት ነበረ እና ሜዳው እንትን ያለ አይደለም። አሁንን ለምርጫ እናቅርበው ብንል ሜዳው የተረጋጋ አይደለም። ሶ ለማጠቃለል የታሜም ቅድም ስጋት ምንድን ነው ብዬ ነው የምገምተው። እኔ ኢንተርናሽናል እንትን የሚለው አሁን ያለንበትን ወቅት እኔ ሁሌ የሚያሰጋኝና ምናልባት ስሜት ውስጥ የሚከተኝ ምንድን ነው እዚሁ ኢንተርናሊ የሆነች ኮምፓርትመንት ሰርተን እንባላለን። ይሄ ለኔ ነው ይሄ ለኔ ነው። በ27 ዓመት የፌዴራሊዝም ሂደት አንድ ናሽናል ቡርዣ አገሪቷን ከውጭ ኢኮኖሚካሊ የሚከላከላት የሚጠብቃት አንድ እንኳን ባለሀብት አላፈራንም። ጀስት እዛችሁ እንትን ውስጥ ኮምፓርትመንት ውስጥ ቁጭ ብሎ ባንክ ቢያቋቁም በብሔሩ ኢንሹራንስ ቢያቋቁም በብሔሩ ይሄ እና ከውጭ ደግሞ የሚመጣብን ሞንስተሩ ትልቅ ነው። ዓለም ባይዜ ይሄ አንዱን ገፍቶ ራስን አድቫንስ ማድረግ የነበረ ያለና የሚኖር ነው። ዛሬ ፑልሱ ተቀይሯል። በኢኮኖሚ ነው የመጡ ያሉት። ያበድርሃል ገንዘብ በር ላይ ቆሞ ክፈለኝ ይልሃል። እና ነገ ሁላችንም የምንጠፋበት እንትን ነው የሚፈጠረው። አንድነት ይሄ ተባብሮ መቆም ተከፋፍሎ ከውጩ ኃይል ጋር መላተም አይቻልም። እና እሱን ብትይዙልኝ ነው እኔ ለኦሮሞ ገበሬ፣ ለትግራይ ገበሬ፣ ለአማራ ገበሬ የሚታሰብ ከሆነ ተያይዞ መቆም ሌላው እንትን ዲቴይሉ ሞር ኦፍ ይሄ ቴክስት ቡክ እንትን ነው የሚሆነው። ስለዚህ ሊያስተሳስረን የሚገባው በዋናነት የኢኮኖሚ ጉዳይ ነው። የኢኮኖሚ ጉዳይ ነው ትልቁ ጥያቄያችን። ስለዚህ በኢኮኖሚ ላይ የተገነባ አስተሳሰብ ይዘን በአንድነት እንስራ የሚል ነገር ነው። እሺ፣ አቶ ገራ እመጣለሁ። እንግዲህ እኔ ቅድ መጀመሪያ ወደ አልኩት ነው የሚሄደው፣ ግን ወደፊት ዌይ ፎርዋርድ ነው የሚሆነው። መጀመሪያ ሳነሳ ይሄ አግላ የሆነ አንድነትና አግላ የሆነ ማንነት ላይ የተመሰረተ ሁለቱም ለእኔ አንድ ናቸው። ሁለቱም አግላይ ከሆነ በስሙ ብቻ ነው የሚለያየው። ትልቅ ሀገር ውስጥ መኖር ቅድም እንዳልኩት የሴኩሪቲ ጥቅም አለው፣ የኢኮኖሚ ጥቅም አለው፣ የጂኦ ስትራቴጂክ ጥቅም አለው። ስለዚህ ለሁሉም ያስፈልጋል። እዚህ ውስጥ ሂደቱ ግጭቶች ውስጥ ነው ያስገባል። ሌጂትመት የሆኑ የአይደንቲቲ ጥያቄዎች አሉ፣ የሃይማኖት ጥያቄዎች ነበሩ እዚህ ሀገር ውስጥ አሁንም ሊስተካከሉ የሚገባቸው ነገሮች አሉ። የዚህ አንድ ሀገር ዝም ብሎ ኢኮኖሚክ ጥቅም ስላለ ነጋዴ ብቻ ስለተሰባሰበ አንድ ላይ አይኖርም። ሹድ ቢ ሰም ካይንድ ኦፍ ሴንስ ኦፍ ፖለቲካል ኮሚኒቲ የሚሰጠው የሚያስተሳስረው ነገር ሊኖር ይገባል። እሱ ኮንስትራክት ሊደረግ ይገባል። በማውጣጣት ሂደቱን ፍትሐዊ በማድረግ ሪሌሽንሽፑ ፍትሐዊ በማድረግ እዛ ውስጥ ያልተሟሉ ነገሮችን ማንነት ሲል አንዱ አኝዋክ፣ አንዱ ኦሮሞ፣ አንዱ ጎንደሬ፣ አንዱ ሶማሌ፣ አንዱ ሀመር ራሱ ሊያይበት የሚችል ለሁሉም እኩል የሆነ እሱን ሊያንጸባርቅ የሚችል በዛ መንገድ የሀገሩ አይደንቲቲ ማንነት ኢትዮጵያዊ የምንለው ነገር ራሱ በጣም አብስትራክት ነገር ነው። እሱ ራሱ በዛ መንገድ እየተገነባ ሊሄድ ይገባል። ፌዴራሊዝም ውስጥ ያሉ ማለት እነዚህ እንደ ሆምላንድ የተፈጠሩ ሪጅኖች የራሳቸው ማይኖሪቲ ያላቸው የእነሱ መብቶች እየተከበረ መሄድ አለበት። ይሄ ነገር ቀስ በቀስ አድጀስት እየሆነ ቅን የሆነ ደግሞ ንግግሮች በኤሊቱ መካከል በፖለቲካል ግሩፑም ውስጥ እየሆነ ራሱን አድጀስት እንዲያደርግ እድል ሊሰጠው ይገባል። ይህንን ነገር ራዲካል በሆነ መንገድ ለማፍረስ መሞከር እዚህ ሀገር ውስጥ ያለውን ቅድም ትምህርት በአማርኛም ነው የተከለከለው ነው ያለው። አሁን ደጋግሞ ወደዛ መግባት አንፈልግም። አሁን አንተ ኢንተረስቱ እንዴት ነው የእሱ ጥቅም ኢኮኖሚክ ኢንተረስቱ እና አይደንቲቲ የሚለው ቅድም ስንለው የነበረው ነገር ነው። እነዚህ ሪያሊቲዎች በዚህ ዙሪያ ሞቢላይዝድ የሆነውን ነገር ጦርነት አውጃለሁ ካልሆነ በስተቀር
ወደዛ ነገር መግባት እነዚህን ኮንቨርሴሽኖች አቅጣጫ የሚያስት አንድነት የሚባለውን ራሱ ዲስቶርትድ በሆነ መንገድ እንዲረዳው ነው የሚያደርገው። ስለዚህ እዚህ ሀገር ውስጥ ያሉ ሞቢላይዜሽኖችን ሪያሊቲዎችን በትክክል መረዳት እና እነሱን የሚያስፈልጉ አድጀስትመንቶችን አድርጎ አሁን ያለው ሪያሊቲ ተቀብሎ የተሻለ ሀገር መፍጠር፣ ሁለተኛው ሪጅናል የሆነ ፍሬምወርክ ፈጥሮ ሰፋ ያለ ጥቅሞች እየተፈጠሩ እንዲሄዱ፣ ሌሎች አይነት የሪጅናል ኮምፒቲሽኖች እንዲፈጠሩ፣ ሰዎች እንደ ዩኒት ሆነው ለምሳሌ ከሶማሊያ ጋር ከኤርትራ ጋር አንተ ኢኮኖሚካሊ ብትተሳሰር እዚህ ያለው የውስጥ ጥቅሙ እየተሳሰረ ከሌላ ሪጅን ጋር የመወዳደር እንትኑን እየፈጠርክለት፣ አንደኛ ግማሹ ወደ ላርጀር ስኬል ከፍ ማድረግ ውስጥ ያሉ ጥያቄዎችን እየመለሱ አድጀስት እያደረጉ መሄድ ነው ለኔ። እሺ እሺ፣ ታምሩ ካለው ጋር ልጀምር። ያለንበት ሁኔታ በጣም በጣም አሳሳቢ ነው። ድህነታችን፣ የህዝብ ብዛታችን፣ የመሬት ጥበታችን ቀላል አይደለም። ድህነት ከ30 ቢሊዮን ዶላር በላይ እዳ ተሸክመን ያለን አሁን 56% ቴንክ ዩ 56 ቢሊዮን ዶላር እዳ አለብህ። 56 ቢሊዮን ዶላር እዳ ኖሮብህ ኦሮሞ፣ አማራ፣ ትግሬ፣ ቀቤና ምናምን የሚባል ነገር የምታስተናግድበት ጊዜ የለህም። ዳት ታይም ኢዝ ኦቨር፣ አልፏል። ያለፈበት ምክንያት ለምንድን ነው? እየመጣ ነው። ኢኮኖሚያችን እንክትክቱ ነው የሚወጣው አሁን። ይህን አይነት አጋጣሚ ታሪክ በጣም አደገኛ አጋጣሚ ነው። አጋጣሚ ስልህ ኦፖርቹኒቲ ነው። ምንድን ነው የምታደርገው? እኔ ለዚህ ነው የአንድነትን ካምፕ ያቆምኩት። አማን ኢምፔሪያሊስት። ኢትዮጵያ መስፋፋት መጀመር አለባት። በግድ አምርተን አንችለውም። አሁን ያለብንን እዳ አረብ ኤሚሬትስ ድረስ መሄድ አለብን። ቀሌን አይደለም። እነሱ 400 ቢሊዮን ዶላር በላይ ሪዘርቭ አላቸው። ለምንድን ነው 2-3 ሚሊዮን ወታደሩ እየሞትን ነው? በእግራችን ሊቢያ እየሄድን እየሞትን ነው። ቀይ ባህር ውስጥ እየሰመጥን ነው። ኢንዱስትሪያል ፓርክ የሚደረጉት ሙከራዎች ደስ ይሉኛል። ነገር ግን ከዓለም የኢኮኖሚ አንጻር ካያቸው ኢንዱስትሪያል ፓርክስ አር ዴድ። ምክንያቱም ሮቦትስ የሰውን ልጅ እየተኩ ነው። ስለዚህ እነ ሚሊሊክ የዘረጉልንና ያቆምነውን አገር የማቅናት ፕሮጀክት እንደገና ሪቫይቭ እናደርገው። ስለዚህ ስራ አጡንም ድሃውንም ሁሉንም አሳትፈን አዲስ ፕሮጀክት ያስፈልግናል። አዲስ የኢትዮጵያ ኢምፓየር ፕሮጀክት ያስፈልግናል። የጠቅላይ ሚኒስትር አብይ ሪጅናል ሀሳብ አንደኛው የሚስማማኝ ይሄንን አኮሞዴት ያደረገ ነገር ነው። ለእኔ በጣም በእውነት ያደረግበት ነው። እሱ ሌትም ስፒክ እና ምንድን ነው የሚያስፈልገው? ግን የውስጡ ነገር ግን ሰላም እየሰጠን አይደለም። የውስጡ ነገር አጉል ጊዜያችንን የማንነት የሚባል እስክስታ ምግብ አይሆንህም። እስክስታ ያንተን ፎርም ኦፍ ፋሽን ቲቪ ላይ ስላየህ ዛሬ ላይፍህ ላይ ለውጥ አይመጣም። ዘርፈህም ቢሆን ዘርፌም ቢሆን ካበላሁ ግን ናው ዩ ካን ቲንክ ናው ልጆች ቤት መብራት ይኖርሃል። 13% ኢትዮጵያዊ ብቻ ነው መብራት አክሰስ ያለው። 85% በላይ ኢትዮጵያዊ ማንበብና መጻፍ አይችልም። በጣም በጣም የሚያሳፍር ሁኔታ ውስጥ ነው ያለነው። ስለዚህ እንደገና እንነጋገር። ስለዚህ ሶሻሉሽኖቻችንም እጅግ ራዲካል ነው መሆን ያለባቸው። አክቹአሊ this is not the time to be soft to ምን ነው በጊዜ አይደለም። Today ኮንጎን አፕል እየዘረፈ ነው ያለው። ጉግል እየዘረፈ ነው ያለው። የራሱን ሰራዊት አሰማርቶ የኢምፔሪያል ፕሮጀክት አልሞተም። ፕራይቬታይዝድ እና ኮርፖሬት ነው የሆነው። አዎ አለስ we have to join that project ይሄን ምላው ለምን መሰለ? እሱ ያለው ለኦሮሞም ገበሬ ለትግሬውም ገበሬ ፕሮቫይድ የምታረከው ከሆነ በስራም ይሁን በውትድርናም ይሁን በመምህርነት ይሁን በቄስነት ይሁን ለካው ፕሮጀክት ያረከው ማተስፋፋ ከሆነ ወይ ተስፋፋለ ወይ ጠበተ ሞታል። ኢትስ ናት ኦፕሽን። ስክራምብል ሌላ ስክራምብል እንጀምር ነው ሚኒስትሪ ኦፍ ሂማኒቲ። እንደገና እንጀምር። ዳንኤል ማጠቃለያ እንዴት እንቀጥል? ለዚህ ሀገር የሚያዋጣት ምንድነው? ጥሩ የታምራት ያረሳው ሐሳብ ኖርማሊ እንትን ዲዞረንት ነው ያደረገኝ። ሌላ ኮንቴክስት ውስጥ ነው ያስገባው። የራስህን እስቲ አንተም ከተነሳንበት የውይይት ልመለስና ደምንም ከዛ ልውጣና ወደ ራሴ ልምጣ። አጨራረፍ ከነገር ነው እሱ ትከተላል። ይሄን ፌደራሊዝም የምቃወመው ወደዛ ስለማይወስደን ራሳችን ኮንፍሊክቱን የወደብ ባለቤት የባህር በር ባለቤት ከመሆን ይልቅ ወልቃይት አዲስ አበባ ምናምን የሚል ዩ ኖ ኢትሮዲዩስ አዘቀጠ የሚል ነው። እና ምንድን ነው
ቱ ሳም ኤክስቴንት እውነት ነው። 21st century ላይ 21ኛው ክፍለ ዘመን ላይ ሆነን ስለሆነ ሰፈር ወልቃይት ምናምን ብለን እንትን ማለታችን ሳድ ስቶሪ የሚያሳዝን ነገር ነው። ግን ኖት ቢኮዝ ያ ነገር የማይረባ ነገር ሆኖ አይደለም። የማይረባ ነገር ውስጥ እንድንገኝ ተደርገናል በ21ኛው ክፍለ ዘመን። ይሄ ነገር የሆነው ለምንድን ነው? በተለይ ለምሳሌ አሁን የሚኒሊክ ፕሮጀክት የዛሬ 189 ወደ ኋላ እንዳንመለስ ዳንኤል፣ ወደፊት አዎ፣ ወደፊቱን እንዴት እንደምንቀጥል ከዚህ ላይ ነው ስፕሪንግ ቦርዱ የሚነሳው። ዛሬን አንደርስታንድ የምታደርግበት መንገድ ነው፣ ትናንትን አንደርስታንድ የምታደርግበት መንገድ ነው ነገህን ዲክቴት የሚያደርገው፣ ነገህን የሚነግር፣ ነገህን መስመር የሚያስይዘው። እና ያሳዝናል በዚህ ሰዓት እዚህ ነገር ኢቭን ቱ ሰም ይርስ ወደፊትም እንደዚሁ መቀጠሉ እንደማይቀር ይሰማኛል። ግን ትልቁ ከዚህ ቪሽየስ ሰርክል ውስጥ ለማውጣት ትልቁ እንትን መሆን ያለበት እውነት የኢኮኖሚ ጉዳይ ነው። የኢኮኖሚ ጉዳይና የማንነት ጉዳይ በተወሰነ መልኩ እንዴት እንደሚመጋገብ ገረሱ አስቀምጦታል። እሱ ላይ መርገም አልፈልግም። የኢኮኖሚውን ጉዳይ ለማምጣት እንዴት ነው መሄድ ያለብን? ትልቁ ነገር ምንድን ነው? ሶሊዳሪቲ። ኢኮኖሚክ ግሮዝ ማምጣት ከፈለግ ዩ ኒድ ቱ ሀቭ ሶሊዳሪቲ። አንድነት ለጋራ ተጠቃሚነት የምትለው አይነት ወደ አንድ እንትን መተ የሆነ አስተሳሰብ ሼር አድርገ ግን ትልቁ ስጋቴ አሁን ያለው ምንድን ነው? እንዴት ነው ይሄን ሶሊዳሪቲ የምናመጣው? ኤትኒክ ፌዴራሊዝምን ብናፈርሰው ይሄን ሶሊዳሪቲ ማምጣት እንችላለን? ሶሊዳሪቲ ኢዝ ኦል አባውት አቲቲዩድ ነው፣ አመለካከት ነው። ሰዎችን ወደ ሆነ አላማ ወደ ሆነ አስተሳሰብ ኮኦፕሬት እንዲያደርጉ መሰብሰብ መቻ ነው። ያ ነው ወደፊት ሊያራምደን የሚችለው። እና እንዴት ስናደርግ ነው ኢትዮጵያውያንን ለታምራት ላለው ማሳብ ሊሆን ይችላል ፎር ዛት ማተር አፍሪካን መውረር አፍሪካን ለመውረር እኮ መጀመሪያ አንድ መሆን አለብን። ያ ሶሊዳሪቲ መምጣት አለብን። ኢቭን ያለህን ነገር እንኳን በአግባቡ ኤክስፕሎይት አድርገ እንደና አሜሪካ ኢምፔሪያሊስት ባቶ እንደ ኢትዮጵያ ኢትዮጵያ ኩር የምትኮራባት ሁሉም ኢጋሊቴሪያን ሆኖ ተከባብርና ተፋቅረ የምትኖርበትንም ኢትዮጵያ እኮ እንትን ለማድረግ ባለ ነገር ላይ እንኳን ቆመ ሶሊዳሪቲው መምጣት አለበት። ሶሊዳሪቲውን እንዴት ታመጣለህ? እውነት ነው አሁን ያለው ፖላራይዜሽን መለዘብ አለበት። አሁን ያለው በጣም ፖለቲካ ውስጥ የማንነቱ በጣም ትልቅ ቦታ ተሰጥቶት በማንነት የሚዘወር ፖለቲካ መሆኑ ትንሽ ማንነት ፖለቲካ ውስጥ ያለው ሮል መለዘብ አለበት። ልታወጣው አትችልም። ምክንያቱም ሊብራሊዝም እነ ዊልክ ሚልካ አሁን ይዘውት የመጡት ሀሳብ ሊብራሊዝም ብሎ ዜግነትን መሰረት ያደረገ አስተሳሰብን መሰረት ያደረገ ብሎ ምናልባት ለኢምፔሪያሊዝሙ አመችቷቸዋል። ግን እዛው ሀገራቸው ውስጥ ግን ያለው የዘማኑ የግዛንትናቸውን ጨፍልቀውታል። ለምን? በሀሳብ አልደራጅም ስላለ አይደለም። ዘ ፋክት ዳት እናንተ ከዌስት ነው የምትኖሩት በደንብ አንደርስታንድ ታደረጉታላችሁ ብዬ አስባለሁ። አሜሪካን ብትሄድ፣ ጀርመን ብትሄድ ቢንግ አሪያን መሆንና ከሌላ እንትን መምጣት እኩል እንትን አይደለም። አሜሪካን ብትሄድ ብላክ መሆንና ነጭ መሆን ነጭም ሆነ ደግሞ እያልክ ትሄዳለ። በአስተሳሰብ መደራጀት በራሱ ጋራንቲ አይደለም፣ ራሱ መልሶ ይጨፈልቃል። ሶ በአስተሳሰብ መደራጀታችንን ብቻ ወደፊት በቃ ፕሮስፐረስ እንደሚያደርገን ሀብታም እንደሚያደርገን አድርጎ መነሳቱ ትንሽ ችግር አለበት፣ ቆሞ መታሰብ አለበት። ይሄ ኦፍኮርስ ከየት ነው የሚመጣው? አሁን ያለንበት እንትን ኤትኒክ ማንነትን መሰረት ያደረገ ስለሆነ ይሄንን አፍርሰ እንደ አማራጭ መስሎ ስለተሰማ ብቻ በተቃራኒው እንሂድ ማለት አያስኬድም። ምክንያቱም ከፊውዳሊዝም ሰምታይምስ አይደለም ብሎ ሪፈር ያደርጉታል። ከፊውዳሊዝም ወደ ሶሻሊዝም መጣን፣ ከሶሻሊዝም ወደ ኤትኒክ ማንነትን ያካል እንትን የጨመረ ምናምን ምንድን ሪቮሉሽነሪ አብዮታዊ ዲሞክራሲ መጣን። ሶ አሁንም አይዲዮሎጂ እየቀየርን ነው የምንኖረው። ለምንድን ነው እነዚህ ሁሉ አስተሳሰቦች የሆነ ያክል እንኳን ማራመድ ያቃታቸው? ቅድም ታምራት ሲጠቅስ የነበረውን ፊገር ከዛ ማውጣት ያቃታቸው እውነት አስተሳሰቦቹ ፌል ያደረጉ ናቸው? በኮሚኒዝም እኮ ስንት ሀገር እኮ በልጽጓል። እኛ ሀገር ለምንድን ነው ኮሚኒዝም ፌል ያደረገው? ፊውዳልም ሆኖ እኮ ኢምፓየር ገንብቶ እኮ ስንት ሀገሮች በልጽገውበታል። የብልጽግናቸው መሰረት ፊውዳሊዝም እኮ ነው። ትልልቅ የምንላቸው ዓለም ላይ ሀገሮች ለምንድን ነው ኢትዮጵያ ውስጥ ያልተሳካለት? ስለዚህ ወደፊት የሚለውን ከማንነት ከንትን ከሰፈር ምናምን ጉዳይ አውጥተ ነው ሶ በቃ ኢትዮጵያ ውስጥ ነገ ይሄ አስተሳሰብን ብንደራጅ ላይሳካልን ይችላል። አዘሴምታ ምክንያቱም ስቲል የምንወቅሰው አስተሳሰቡን እንጂ አስተሳሰቡ ውስጥ ያሉትን ዲቴሎች ሶሻሊዝም አንድ ሀገር ውስጥ ከወደቀ አብዮታዊ ዲሞክራሲና ማንነትን አጠቃሎም ከወደቀ ፊውዳሊዝሙ ምንም ካላመጣ
ሶ አሁን ምንድነው ወደፊት ሲያለን አማራጭ? አስተሳሰብ ብቻ በራሱ አያዋጣም። አስተሳሰብ በራሱ አይዲዮሎጂ ምን ነው ባለ ነው። አይዲዮሎጂ በራሱ የትም አያደርስም። አይዲዮሎጂ የምትተገብርበት መንገድ፣ አይዲዮሎጂን ለመተግበር ልትሰራ የሚገባቸው ቤዞች አሉ። ያ ወደ ሶዳል ወደ ሶሊዳሪቲ ያመጣሃል፣ ይጎትታል ካለህበት። ሶ ምንድነው ትልቁ አንዱ እውነት ነው፣ ወደ ዜግነት ፖለቲካ መሸጋገር አለብን። ማንነት ማንነት ነው። በካልቸር አስፔክት ከፖለቲካ ውጪ ሊሆን አይችልም እንዳልኩት። ምክንያቱም ኮምፕሊትሊ ካጸዳኸው ስቲል ዋስትና የለህም። በአስተሳሰብ እንደራጅ ብሎ ከላይ ከውስጥ ምን ሊደረግበት እንደሚችል ዋስትና ስለሌለ ይሄንን ደግሞ ህግ ማስጠበቅ ስለማይችል ሰው ምንድን ነው ማድረግ ያለብን? በአንድነት ስም የሚደረገውን የማንነት ማኒፑሌሽን ኮንትሮል በሚያደርግ መልኩ ነው ማለት ነው ወደፊት የሚካሄደው አስተሳሰብ ዴቨሎፕ መደረግ ያለበት። ለምሳሌ አሁን የኢትዮጵያ ህገ መንግስቱ ለሚወቀስበት እኛ ብሔር ብሔረሰቦች ነው የሚለው እንጂ እኛ ኢትዮጵያውያን ምናምን አይልም። እውነት ነው፣ እኛ ኢትዮጵያውያን እንደ ግለሰብ ማሰብ መጀመር አለብን፣ ማንነቱ አስፈላጊ ቢሆንም። ምክንያቱም ማንነቱ ቅድም ላልኩት ሞቢላይዜሽን ሶሊዳሪቲው ጋር ለመምጣት ሞቢላይዝ ለመደራረግ ያለን እኮ የብሔር ማንነት እኮ በቀላሉ እንደዚህ ሞቢላይዝ የሚያስደርግ ከሆነ እኮ ይህንን ስኬል አፕ አድርገን እኮ ሀገር ለመገንባትም ልንጠቀምበት እንችላለን። ለምንድን ነው ሙሉ ለሙሉ እንደ ኔጋቲቭ የምናየው? ምን አለ መሰለህ፣ ህጉ ከአንተ የተረዳሁት ህጉ ለአንድነት አይመችም። ይሄንን ማንነትን መሰረት ያደረገው ፖለቲካ እውነት ነው ትራንስፎርም መሆን አለበት። ግን ትራንስፎርም የምናደርግበት መንገድ በጣም ጥንቃቄ የተሞላበት መሆን አለበት። ያለበለዚያ ሌላ ቪሽየስ ሰርክል ውስጥ ነው የምንገባው። ያልነውን ሴንቴሲስ ለማምጣት ዴሞናይዝ መደራረግና ሰይጣናዊ ገጽታ አስለብሰ ነው እዛ ካራቅ ነው ከባድ ፎርስ ነው። ምክንያቱም የሚኒሊክንም ፕሮጀክት የገታ ኃይል ነው፣ የገታ አስተሳሰብ ነው። እሱን ከመግታት አልፎ ደግሞ ራሱን አብቦ ዛሬ የምታይበት ደረጃ ላይ አድርሷል። ዛሬ ያለበት ደረጃ ምንድን ነው ብትለኝ፣ ኦፍኮርስ ተስፋም አለው ስጋትም አለው። ስለዚህ እንኳን አንድነት ኃይሉ በጣም ትልቅ ማለት እንደ ምክርም ብዬ ማስበው አንድነት ኃይል ስል ስቲል ቢስኮት እንዳንደራረግ ብሔርን ማንነትን ስለደገፍክ ወይ ሂደቱ ሀንድል መደረግ አለበት ስላልክ ማንነትን ማታት አፍራሽ ነህ የሚለው እንትን ኔጋቲቭ የሆነ እንትን መቅረት አለበት። ሁለታችንም ኢትዮጵያን እንፈልጋታለን፣ የጋራ ኢትዮጵያን ያለችን። ሶ ምንድን ነው የአንድነት ኃይሉ በጣም በጥንቃቄ ማየት ያለበት ነገር ቢኖር ምንድን ነው? ኦልሞስት ፉሊ ስቴት ፓወር ብትል የመንግስት ስልጣን ሁሉ ቢሮክራሲው ስትራክቸሩ በሙሉ በዚህ በኢትዮጵያ አንድነትን አመጣለሁ በሚለው ኃይል እጅ እንኳን ሆኖ ይሄ ማንነትን ተኮር የሆነውን ፖለቲካዊ እንቅስቃሴ ሊገታው አልቻለም። ሌት አለውን የስቴት ቢሮክራሲው ኢንስቲትዩሽኑ ሙሉ ማንነትን ፖለቲካ ማንነትን መሰረት ባደረገ ፖለቲካ በሚመራ ግሩፕ እጅ ሆኖ ይቅርና ሶ ይሄን ብትገፋው ኃይል አለው። ዛሬም ኃይል ባልነበረው ሰዓት እንኳን ማዳፈን አልተቻለም። ኃይል ባልነበረው ሰዓት እንኳን ኢዚሊ ህዝቡን ሞቢላይዝ አድርጎ ለዚህ አድርሶናል። ሶ ማድረግ ያለብን ትሪትመንት ላይ አንቸኩል። መጀመሪያ ዲያግኖስ እናደርገው ችግሩ። ትልቁ ከአንድነት ኃይሉ የማየው ችግር ይሄንን ነው። ራሱን ክሊር አድርጎ ፕሬዘንት አያደርግም። ችግሩንም ዲያግኖስ የሚያደርግበት መንገድ ላይ ያ ነው እንጂ ኢትዮጵያን አይደለም። ይኸውና እኮ አብይ እኮ ብሔርተኛ ነው፣ የብሔር ፓርቲ መሪ ነው። ግን ስለ ፓን አፍሪካኒዝም ነው የሚያወራው። ይሄ አንድ ማሳያ ነው። አብይን ዘውጌ ወገኛ ምናምን እያልክ ከምትገፋው ጠጋ ብለ ነርቸር አድርገ የምር ያ ነገር እውነት የሚሆንበትን መንገድ እና ከዛም ማንነት ፖለቲካ ወጥቶ በጋራ ማንነታችንን ተከብሮ አንድነታችንን ጠንክሮ የምንኖርበትን ሀገር ለመመስረት የአንድነትን የሀሳብ የሚያቀነቅዱ ሰዎች የማንነት ጥያቄ ያላቸው ነው። ሰዎች ጥያቄ ሳይንዱ ወይም ደግሞ ሳይጨፈልቁ እሱንም አክብረው ነው መምጣት ያለባቸው።
እርስ በርስ አንደርስታንዲንግ ይፈልጋል እርስ በርስ መረዳዳት መረዳት አለባችሁ ይፈልጋል የዲያግኖሲስ ችግር ነው ችግሩን መለየት አለባችሁ ችግሩን አንደር ችግሩን ዲያግኖስ የሚያደርጉበት ምን ይባላል ማለት ከማከም በፊት ያለው ምርመራ ችግሩን የሚመረምሩበት መንገድ ነው ትክክል ያለው ነው እሺ በጣም አመሰግናለሁ አቶ ገረሱ ቱፋ አክቲቪስት አቶ ታምራት ነከላ ጋዜጠኛ አቶ ታምሩ ሁሊሶ እንዲሁ አክቲቪስት አቶ ዳንኤል አሰፋ የግመምር እዚህ ተገኝታችሁ ስለተወያየን በጣም አመሰግናለሁ